የኢትዮጲስ ጊዜ ነው። Oh, it's a piece, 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 it's
ኑኑ ወደ ኢትዮጲስ ኑኑ ሰላም ፍቅር ከናንተ ጋራ ዘና በሉ በኢትዮጲስ ተራ ቡምቤ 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 የማለ ሆ ካንድነት ጋራ የኢትዮጲስ ጊዜ ነው ገንዘቤ እሷብስ መክረይ ነው ማንበቤ ሰላም ልጆች እንዴት ናችሁ? ሳምንቱ እንዴት ነበር? ቆንጆ ነበር አይደለ? ትምህርት ተጀምሯል። አስፈላጊውን ጥንቃቄ ማድረጋችሁን ግን መርሳት የለባችሁም። እጃችሁን በሚገባ ታጠቡ፣ ማስካችሁንም በአግባቡ አይደል እንዴ? ልጆች የመጀመሪያው ፕሮግራማችን ከያኒት ጋር ነው ቆይታ የምናደርገው። ያኒት በጣም የምትገርም ልጅ ናት። በእረፍት ጊዜዋ ትምህርት ሳይጀምር የሚገራርሙ ስራዎችን ሰርታለች። ምንድን ነው የሰራችው? ቁጭ ብለን ብናያሻልም ተመልሼ እመጣለሁ። ሰላም ልጆች እንዴት ናችሁ? ስሜ ያኒት ዳንኤል ይባላል። የ7ኛ ክፍል ተማሪ ነኝ። ሳይንስ ነው የምማረው። ዛሬ በኮሮና ምክንያት እቤት ውስጥ በመቀመጥበት ጊዜ የማሳልፈውን የቀን ውሎ አሳያችኋለሁ። አብራችሁ ቆዩ። ጠዋት ተነስቼ ፊቴን ካላጠብኩኝ በኋላ እናቴ የምታዘጋጀውን ቁርስ እበላለሁ። ከዛም በመቀጠል ስከርቭ ሰራለሁ። ስከርቭን ከሰራሁኝ በኋላ ስለሚደክመኝ ራሴን ዘና ለማድረግ ሳይክል እናዳለሁ። ከዛ ጥናቴን ማጥናት ጀምራለሁ። ጣዩ ትንሽ በረድ ካለልኝ በኋላ አትክልቶችን ውሃ አጠጣለሁ። ዛሬ ከውሎቼ መካከል የስከርቭ ስራ እንዴት እንደሚሰራ አሳያችኋለሁ። ተከታተሉኝ። እንግዲህ ልጆች እነዚህ የምታያቸውን ስከርቭ በሙሉ እኔ ነኝ የሰራኋቸው። ስከርቭ በቀላሉ በጠረጴዛ ላይ ወይም በተለያዩ ነገሮች ላይ ሊሰራ ይችላል። እኔ በመጀመሪያ የምሰራው በጠረጴዛ ላይ ነበር። እኔ የምፈልገው የስከርቭ ስፋትና ጠረጴዛው ሊገናኝልኝ አልቻለም። በዚህ የተነሳ በካርቶን ላይ መስራት ጀመርኩኝ። በካርቶን ላይ ሲሰራ ሊመቸኝ ስላልቻለ አባቴን ተመልክቶ ይሄንን ማሽን ሰራልኝ። እስካሁን ድረስ በዚህ የተገለገልኩ ነው። እነዚህ ነው የሚመስሉ ስከርቮች። በዚህ ነው ስከርቭ ለመስራት የሚያስፈልጉ ነገሮች፦ መቀስ፣ ወፍራም ክር፣ የሹራብ ክር እና እስክሪብቶ። እስክሪብቶ እኔ እንደኔ አይነት ማሽን ከሌላችሁ እስክሪብቶ መጠቀም ትችላላችሁ። በቀላሉ እንዴት እንደሚሰራ አሳያችኋለሁ። እሺ እንግዲህ ልጆች አሁን እስክሪብቶን መጠን ለይተን እንቆርጣለን። እንደዚህ አድርገን እየለካን እንቆርጣለን ማለት ነው። አሁን የቆራረጥናቸውን እንደዚህ አደረግን እንቋጥራቸዋል። ስንቋጥራቸው ግን በቀላሉ ሊፈቱ እንዲችሉ አድርገን መቋጠር አለብን። እንግዲህ ልጆች በጠረጴዛ በቀላሉ መስራት ትችላላችሁ። እየሰራችሁ ለሰው መስጠት ትችላላችሁ። ለምሳሌ እኔ ለእናቴ፣ ለአክስቴ፣ ለአያቴ እና ለብዙ ሰዎች ሰጥቻለሁ። አሁን እኩል አድርጌያቸዋለሁ። ቀጥታ ወደ ስራው ምገባ። ወደፊት የምፈልገው አርክቴክቸር ነው። እኔ አሁን እዚህ ጋራ የክር መጠምጠሚያ ስላለኝ ጠመጥመዋለሁ። ከዛኔ ክሮቹን የምጠልፍበት መሳሪያ ላይ
ይሄንን ቋጠራለሁ ማለት ነው። ትንሽ ካፈ ብለን ነው እንጀምረው ምክንያቱም ስከርቭ አይታችሁ ከሆነ ዘርፋል ለዘርፉ የሚበቃንን ያክልተን እንጀምራለን ማለት ነው። አንድ ካፍ አንድ ዝቅ ያለን ነው እንጀምረው ካፍ ዝቅ ያደረገ ወይም ደግሞ አንዱን ተተን አንዱን ያዝ ማለት ነው በመስራች ከፈለግን ካለር ማቀላቀል እንችላለን በጥቁር በነጭ ቀይ በሰማያዊ እና ተለያዩ ቀለሞችንም ማቀላቀል እንችላለን። ካለር መቀየር ካለር ያለው መስራት ከፈለግን መጀመሪያ ቁም በሌላ ካለር ከዛ ይሄ ምን ሰምን ጣልፎን ምንሰራውን ደግሞ በሌላ ካለር አድርገን ነው ምንሰራው። እንግዲህ እንደዚህ እንደዚህ እየሰራን በሁለት ቀን ውስጥ መጨረስ እንችላለን። ከጥናታችን እና ከተለያዩ ነገሮች ጋር እንዳይጋጭብን እረፍት እየወሰድን ብንሰራ ይሻላል። እንግዲህ ልጆች ስከርቫችን እንዲህ ባማረ መልኩ ወጥቶልናል። አሁን እንቋጥራለን። አሁን ሁለት ሁለት ያደረግን እንደዚህ እንቋጥራለን። እንዳይበተንብን እንደዚህ አድርገን እንቋጥራለን። እንግዲህ አሁን ሁሉንም ቋጥረን ከጨረስን በኋላ እንደዚህ አድርገን እናደርጋለን። በብርድ ጊዜ በጣም ያሞቃል። በዚህ በስከርቭ አሰራር ቦርሳዎችን መስራት ይቻላል። ቦርሳ በቦርሳ ስከርቭ ስከርቭ ማች እንደነዚህ ያሉ ቦርሳዎችን መስራት እንችላለን በቀላሉ። ከፈለግንም ማስክ መስራት እንችላለን። እንግዲህ ልጆቹ ለይህንን ይመስላል። ይህንን የስከርቭ ስራ እንድሰራ ተባበሩኝ። ለእናትና ለአባቴ ምስጋናዬን አደርሳለሁ። ቻው ልጆች፣ ምንም እንዳትፈሩ ደግሞ የምን ፍራት ለፈርበሉ ህይወት ድፍረት ናት ተስፋ እንዳትቆርጡ ይቻላል።